ይችል ልትፈልሽ ይሄ ሁለቱ ነገር ከነጉዳይ ነው ለውሰጂ አይደለም ይሄን ሁሉ ይሄን አሁን ለብሽው ሜደው ነው እንዴ ነገርኩሽ እኮ ይኸውልሽ ይሄኛውንም ምንም እንደምንም ብለው ጉዳይ የለኝም አይደለም ይሄንን ባስቸኳይ ፈልገዋለሁ ይኸውልሽ የሚሄድበታል ዛሬ ልጅ የሚፈታበት ቀን ነው ኧረ እባክህ አታውቅም ለካ ባንኩ ይባላል ወይኔ ወይኔ አረንኩ ባንኩ ይባላል ስንት መከራ ያየሁበት ልጅ ነው እችላ አድርስልሽ እና ልጅ ከተደወለ እኔ ብር ብዬሽ ነው የምሄደው እችኛዋን ብቻ አሎ ትትዬ መጣሁ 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 እሺ እሺ በቃ እችን ጨርሼ መጣሁ ይኸውልሽ እንዳልኩሽ በቃ እሺ እቃውን እያያችሁልኝ እሺ እቃውን እያያችሁልኝ መንግስቴ እንዴት ነው ሁሉ ነገር ተዘጋጅተሽ እንዴት ሆነልሽ እናት ሁሉም ተዘጋጅቷል ወይስ ወይስ እንግዲህ እስር ቤት የቆየ ሰው ብዙ ነገር ነው የሚያምረው ለሱ ብዬ እኮ ነው የምጠይቅሽ በእህቱ እጅ የተዘጋጀ ቆንጆ ቀይ ወጥ አልጫ ቡናም እየፈላ ነው ደግሞ አንተ ተቀበልና አድርሰላችሁ እግዚአብሔር ይስጥልክ ልጄን ቅፋት አይምታ ተባረክ ብሩኩን አሜን አሜን ከክፉ ነገር ይሰውር ልጄ ቲዶስ እሺ ምንድነው የተባለው ነገር እውነት ነው ምንድነው የተባለው ባንኩ ጎሮቤት ይፈታል ብለው ሲያወሩ ሰምቻለሁ ብየሻል ነበር እና ተፈታ ምን አው እርግጠኛ ነሽ እርግጠኛ ነኝ እራሱን ያየሽ እራሱን ይሄው ፊቱ ጠቅሮ ጺሙ አድጎ እራሱን አየው ይማ ወይ ጉድ ካሁን በኋላ ነው መጠንቀቅ ምን ነው አባ አቤት የኔ ነገር ምን ነው አባ የሚጠጣይታል ወጃ ወጣው ቢራውስ በህልሜ አይቼ ነበር እንደሚፈጠር ህልሜ እንዴ አንቺ እንደም ቀደም አነገርኩሽ አንተንም እኮ ጠባይልም ለበጉ ያርገው ወይ በኋላ ተነግረኛል እኔ እጅ ቢራው ለጥ ና እኔ ግርች ልምጣ እንዴ ለምን እኔ ግርች ኧረ አባቢ ተባክ እንኳንተና መጣ እግዚአብሔር ይመስገን እግዚአብሔር ይመስገን እንኳን ለቤት አበቃ እንኳን ለቤት አበቃ ደህና ነህ ግባ ነህ ወንድ ሚብላንጂ አው ብላ እኔ ቤተሰብ ማደልና ፈቀም እንደ በቃኝ ዋናው እናንተን በሰላም መሄድን እግዚአብሔር ግን ያሰላም ነን ያውልህ ከፈለክ ክትፎንም ጥሬውንም ጎረድ ጎረዱን እናዘጋጅ ነበር ግን ይሄ ለብዙ አመታት ተለይቶት የቆየውን ነገር ሆድም ያገኘው ይጣላል ብለን ነው የተውነው አጎቴ ቢኖር በሬም እንደምታርድልኝ ያውቃለሁ ልክ ነው አለም ትደውላለች እንዴ አዎ ትደውላለች ነው ችግር አለ እንዴ አለም ሰላም አይደለሽ አይ ወረ ሰላም ነች ሰሞኑን አረ ሰላም ነች ሰሞኑን እንጂ ያልደውለችው ሌላ ጊዜ በየሳምንቱ ነበር የምትደውልልኝ እሺ ትንሽ አበላ ነበር ጊዜ ገንዘብ ትልካለች ትደውላለች አትለው እንዴ ምን ላድርግ ድንገት ሲጠይቀኝ ጊዜ ነው አሁን ሌላ ነገር ነው የሚያስለው እናት ከደምን ማርክ ይችላል ትትዬ እስቲ ምን ላይ ምን ያደርጋል ወንድሜ አትመጣም እንዴ መጣሁ ይመጣ
ኖ ክቡር ከዚህ በኋላ ለደቂቃም እንድትለየን አንፈልግም። ይሄንን ወቅ ከእስር ቤት ወደ እስር ቤት የትኛው ነው እስር ቤት? ይሄ የፍቅር እስር ቤት ነው። ያኛውን ያየኝ ነገር ይሄ ጫውታችሁ ነበር ይናፍቀኝ። ቲቲዬ ቆንጆ ሆነሻል። ቹቹም አድጋል። ታዲያስ አጎቴ ወጣት ይሆንክ ነው ያለው። እንዴ ወጣት ስሙን ራስ ባልሰማም ነው ፍንዴክስ ፍንዳታው ፍንድትድት ያርግህ ፈንዳ። እንግዲህ እግዚአብሔር የተመሰገነ ይሁን አሁን ቤተሰብ ሁሉ ተሟልቷል። የቀረችው አንዳለም እየነች እሷም አንድ ቀን በመድኃኒዓለም ፈቃድ ማላችን ተገኝታ ይሄ ቤት በደስታ ይሞላል። በሉ እናንተ ተጫወቱ። በሉ ወዴት አጉቴ የሚጠጣ ኮን እኮ አለ። ታቀለም እንደኔ እኮ ያስ ማማኝ ነው ያው እ በዛው መኪና ለስከብቼ መጣ። እሺ አጎቴ ለማንኛውም ቶሎ ተመለስ። ወጣ ወጣ አለቃ አልሰማም እንዴ? ምን ነው ባንኩ እኮ ተፈታ አሉ። ምን ተፈታ? ጥሩ ተነሳበት አቦ ምንድነው ጉዳይ? አንተ ነገርኩ ምን አግኝቶ ነው? ያውል እንዳይመስል ባክ ዝም በል ዝበል በዛ በዛ በቃ ባንኩ ተፈቶልሃል። እንኳን ደስ ያለህ። ነገር ያለው እቺ መሬት ታንሳለች። ጠጡ አባቴ ነው ታገስ አንተ። እሺ ጠጣ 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 እና ካሁን በኋላ አንችልማ ታው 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 ሽበር ማቃጠል ጀመረሽ ማለት እንዴ? አላሽ እንዴ? ምን ነው ዛሬ ሳጠጣ መጣኩ? ወይ አንደ ካልኩ ለከ የሐኪም መድኃኒት አብዙልኝ እሱን እየወሰድኩ አይደል? አረ ሙት አላምንክ መርጠኝ ቅምሰ ምንም አጎቴ አንተ እስክደት ይሁዳን ያስንቃል። እንዴት እንደምወድሽ ታውቂያለሽ ማርያምን። ያው ነገ ሁለተኛ ሶስት ማረግልሽ እኔ ነኝ ማ እሺ እኔ ያሳብ ያልኩት። ደህና መሻችሁ አጎቴ። አንበሳው ገባ። እቺ ነገር አልበዛችም አሉ ወይ? እኔ እንደውም እናንተ እንዴት ሆነ ይሆን ቁይ ስሮጥ እንዴት ፈጥነት አጎቴ እባክህ እንወዳለ ለኛ ታስፈልገናል። ቤተሰቦቻችንን አጥተናል። አንተን ማጣት አንፈልግም። እባክህ እሺ በለኝ። ደሞ ደሞት እናንተ አድርጋችሁ ዛሬ ለእኔ እንደዚህ ስታስቡልኝ መስማቱ በራሱ በቃ ከዚህ በላይ ምን እፈልጋለሁ? ለምን አሁን እዚህ ጋር ጥቅልል አለለሁ? ምንም የሚቀርብ ነገር ምን ያባሱ። እንደዛ አትበል። በላውን ተንስናተኝ
ሄሎ ሄሎ፣ ከቤሩት ነው የምደውልልህ። እሺ እሺ። እህትኛ ጋር ነች። እሺ ወንድም፣ አገናኘኝ። ምንድን ነው የምናወራው? ሄሎ አጎቴ፣ መጣ እንዴ? እንደ ድሮ በጠዋት ትነሳለህ ብዬ ስጠብቅ ነበር። አያያዩ ምን? አሁን ስራውም ቀዝቀዝ ብሏል። ትንሽ አረፋፍጭ ይሄዳሉ ብዬ ነው። ምን ፈልገኝ ነበር? ምን በሰላም? ትላንትና ስለ አለምዬ ሳነሳብህ ያየሁ በፊት ከንክን ወይ ምንድን ነው? አለምዬ ሰላም አይደለችም እንዴ? እግዚአብሔር ይመስገን ደህና ነች። ደህና ነች፣ ሰላም ነች። ባለፈው ደውላ ወደ ተሻለ ሀገር ሊሄድ ስለሆነ ምናልባት ድምፅ ቢጠፋባችሁ እንዳትጨነቁ እንዳታስቡ ብላለች። እኔ እኮ ልጆቹ ፊት ያልነገርኩ እነሱ እንዳያስቡ ብዬ ነው። እሱ እንኳን ያን ያህልም አያሳስበው። ያሳስባል እንጂ እንዴት ነው የማያሳስበው? አጎቴ ብነስም እናመጣለን፣ ምንም አናፈታ ያለችው ወዲያ ማዶ እኛ ያለ ነው። ወዲህ ማዶ ለእህቴ ሲመጡብኝ ደስ ያለኝም ለዛ ነው። ከተፈጥሮ ጋር ሚስጥር ያስክ ትመስላለህ። ከረጅም ጊዜ በፊት የማውቅ ይመስለኛል። ሊሆን ይችላል። በእርግጥ ላልተወሰነ ጊዜ አልነበርኩ፣ ግን እዚህ ስንቦራጨቅ ነው ያደግኩት። ታዲያ ዛሬ ምን እግር ጣለ? ለነገሩ ቶ ይህ ሐይቅ ለብዙ ሰዎች የነሳ አባታቸው ነው። የከፋቸውን የጨነቃቸውን ለዚህ ሐይቅ ነው መጥቶ የሚናዘዙት። በነገራችን ላይ እንደምትፈታ ሰማ በጣም በጉጉት ስጠብቅ ነበር። ያኔ አንተ ነገሩ ላይ የለበትም ብለህ ነጻ ባታወጣኝ ኖሮ ዛሬ ነበር እኔም ከእስር ቤት የምወጣው። አንተ ለኔ በጣም ባለውለታዬ ነው። እሱን እርሳው። እና ምን አለስ ነገር አለ? ቤተሰብ እንደነበረ ጠበቀል? ቹቹም አድጓል። ቲቲየም ቆንጆ ልጅ ሆናለች። ግን ምን ችግር አለ? አለምዬ
የደወለች እንዳልሆነ ነው የነገሩኝ። ምን? እኮ ያው የአረብ ሀገር ስራ ባሪ ነው፣ ስራ አይበዛባቸው፣ ቶሎ ቶሎ ላይ ደውሉ ይችላሉ። ባይሆን ጠጣ፣ ዛሬ ነው ልንገባሽ። አንድ ሰው ከኛ ማል። የምን አንድ ሰው ነው? ቹቹ ይሞታል። በልሜ ቺኩ ነው። አንበል ቹቹ፣ ምንድን ነው የምታማርተው? በቃ ህልም ነው። ህልም ደግሞ ተቃራኒ ነው። ተኛ እሺ፣ ህልም ነው ተኛ። ሄሎ ሄሎ፣ ከቤሩት ከዚህ ቀደም ደውለንልህ ነበር። አዎ ደውላችሁልኝ ነበር። እህቴን አንተ ጋር ከሆንሽ ለምን ደግሞ አታገናኙኝ? ወደ ስልካችሁ ደግሞ መልሼ ስደውል አይሰራም። እህቴን ማግኘት ከፈለክ 17 ሚሊዮን የሊባኖስ ፓውንድ ወይም 500 ሺህ ብር እንድታስገባልን እንፈልጋለን። ምን እያልክ ነው? እየቀለድክ ከሆነ እኔ በእህቴ ጉዳይ ቀልድ አላውቅም። እሺ እኛም ለቀልድ ጊዜ የለንም። ማድረግ ያለብን አድርገን እህትህን ማግኘት ትችላለን። ሄሎ እህትህን አናግራለን። ሄሎ ወንድሜ። ሄሎ አለምዬ። እኔ ታግቼ ነው ያለሁት። የማላውቃቸው ሰዎች ናቸው። ሌላ ማስረጃ ልጨምርልህ? እባክህን አትምታኝ፣ እባክህን እንደው ለምን እንዳትነኳት። እገላችኋለሁ፣ እንዳትነኳት። የኔ ወንድም ያለነው አዲስ አበባ ወይም ናዝሬት አይደለም፣ ያለነው ቢሮ። ምንም ስለማታመጣ ዛቻው ሰውና ጠየቅከው ብለሰብ እህትን አስረግ፣ አለበለዚያ ገሏት። እህቴ አትሞትም። ሄሎ ሄሎ፣ ምን ነው ባንኩ? በጠዋት ሰላም አይደለም። በሰላም ነው? አስጨነቅኝ እኮ አለም። ችግር ውስጥ ናት። ይሄ ታዲያ ምን ይገርማል? አለም እኮ ሁሉም ችግር ላይ ናት። ራብ፣ ጭንቀት፣ በሽታ፣ ጦርነት። ምን ሆናል ወንድሜ? እየቀለድክ ነው እንዴ? እህቴ አለም ችግር ውስጥ ናት። ሰዎች አግተዋታል። እንዴ? የእኛ ሰዎች ናቸው አግተዋት። በአማርኛ ነው ያወሩ። ይህ ነገር ቃል እንዳይሆን እኔም መስሎኝ ነበር። የእህቴን ድምፅ ስሰማ ነው ሁሉንም ነገር እርግጠኛ የሆንኩት። እና ምንድን ነው የሚፈልጉ? የኢትዮጵያ 500 ሺህ ብር ነው የጠየቁኝ። እና ምንድን ነው የሚሻለው? ምን አውቃለሁ፣ ካልሆነ ይገሏታል። አይዞ ባንኩ፣ ለሁሉም ነገር መፍትሄ እንፈልጋለን። አንተ ብቻ አትጨነቅ። ተማሪዎች፣ ዛሬ የምንመራው ስለ ተቃራኒ ፍቺ ይሆናል። ተቃራኒ ፍቺ ውስጥ አንድ ቃል እንጠቀማለን። ትህትና ለሚል ቃል ተቃራኒ ፍቺ። እሺ መስከረም። እሺ ቾቹ፣ እስኪ መልስ። ትህትና ለሚል ቃል ተቃራኒ ፍቺ ሞክር እስኪ። ሞክር
አረ ትትና እያለ ነው መልስለት። እንዴ ትትና እያለ ነው መልስለት። ቲቲ ምን ሆነ ልጅ? መፈታትን ሰምቼ በተደጋጋሚ ሰው ብልክብህም ለመምጣት ፍቃደኛ አልነበርክም። ዛሬ ምን እግር ጣለ? ከእስር ቤት የወጣሁት ቀድሜ የሰራ የነበረውን የወንጀል ስራ ላለመስራት ወስኜ ነው። ጥሩ። እኔም ሌላ ሀብታም የሚያደርግ ስራ ባገኝ ቀይር ነበር። ያው እንግዲህ እንደምታውቀው ኢትዮጵያ ውስጥ anyway እና ታዲያ ሐሳብ ምንድን ነው ያስቀየረ? ሐሳቤን አልቀየርኩ። የገንዘብ ችግር ገጥሞኛል። እህቴ አረብ ሀገር በራ ውስጥ አግታ ነው ያለችው። የኢትዮጵያ 500 ሺህ ብር ጠይቀውኛል። ታዲያ ወንጀልን ጣልቶ ገንዘቡን ወዶ ይቻላል እንዴ? ገንዘቡን ልሰጠኝ ካልቻልክ በቀጥታ ልትናገር ይችላል። ሌላ አፈላፊ እንድታወር አልፈቅድልህም። ጥሩ። እንግዲያውስ በተለያዩ ከተሞች ላይ ማርክ ያደረግናቸው ግለሰቦች አሉ። ከነሱ ውስጥ አንዱን ማጥመድ ከቻልክ የጠየቀውን ገንዘብ ሰጣል። ስማማል? መቼም አላደርጉ። ለማንኛውም ሐሳብን ከቀየርክ ደውልልኝ። ዝምተኛ ነገር ይመስላል። አስተውለሽ ተመልከቺ። በርግጥ ዝምተኛነቱ ለኛ ጠቃሚ ነገር ነው። እኔ እኮ ገና ለምን እንደፈለግ ነው ራስ ፍጻኖልኝ ማለት ይገባሻል። ቀስ እያለ ይገባሻል። ለዛሬ እንድታየው ብቻ ነው ይዤሽ የመጣሁት። ልጁ ግን ጥሩ ልጅ ይመስላል። አይመስልሽም? ባርማኑ ጥሩ ያቀራርበናል ብዬ ተስፋ አደርጋለሁ። ተመልከቺው። አልፎ አልፎ ትኩረቱ እኛ ጋ ነው። ሄሎ፣ ለአንድ ነገር እፈልጋለሁ። ቶሎ ቤት ነው። ምንድን ነው? ችግር አለ እንዴ? አዎ ችግር አለ። ቤት ነው። በቃ እሺ፣ በቃ የኔም እየመጣሁኝ ነው። እርግጠኛ ነሽ ሐኪም ቤት አልወሰድሽ? ችዬ ምን ሆነሃል? ቆይ ምን እንደሰማህ ለምን አትነግረኝም? ቆይ እንዴት ነው ሳልታመም ሐኪም ቤት የሚወስደኝ?
እና ማንን ነው እኔ ያለው አንቺ አትሞችም የሚለው? ቹዬ ምን ሆነሃል? በጣም እኮ እያስጨነከኝ ነው። ለምን አትነግረኝም እንደሆንክ? በቃ ግብናተኝ እኔ ባንኩን እዚህ ቁጭ ብዬ እጠብቀዋለሁ። እሺ በቃ ከደበረ ግን ጥራኝ። እሺ እሺ። ምንድን ነው? ለምንድን ነው አዋክ ቤት ጠራኝ? አጎቴስ? አልገባም። እና ቁጭ ብለህ የምናወራው ነገር አለ። የምናወራው ነገር ምንድን ነው? አንተ የምትጨነቅበት ስላለው ነገር ነው። ምንድን ነው እየተጨነቅኩበት ያለሁት ነገር? ቲቲን ሐኪም ቤት ወስደሃታል ወይንስ አልወሰድካትም? ቲቲ ምን ሆናለች? እኔ የማላውቀው ነገር አለ እንደዚህ ቤት? ምን ሆና ሐኪም ቤት መውሰዳት? በስልክ ስታወሩ የነበረው ጉዳይ ስለምንድን ነበር? የምን ስልክ? እኔ ያለው አትሞትም የምትላት ሴት ማን ነች? ወይንስ እዚህ ቤት ከቲቲ ውጭ ሌላ ሴት አለች? ስለ እሱ ነው እንዴ? ስለ ሌላ ሴት ነው እያወራሁ የነበረው። አንተ አታውቃትም። እኔ እኮ አውቃሃለሁ። ተቀይረሃል። የተፈጠረው ችግር ደግሞ ከዚህ ቤት ያልፍ። በቃ የነገርኩህን ነገር ማመን አለማመን ያንተ ድርሻ ነው። ከዚህ በኋላ ይህ ነገር እንድታነሳብኝ አልፈልግም። አንተ ሁልጊዜ እንደ ጻ ልጅ ነው እንዲህ የምታይኝ? እኔ እኮ አድጌያለሁ፣ ተቀይሬያለሁ እኮ። መልስ አልፈልግም። ሂድና ተኛ። አቤት። ምን ልታዘዝ? ከዛ በፊት ሰላምታ አይቀርም? ይቅርታ። ምስር እባላለሁ። እሷ ደግሞ ታናሸቴ ክርስቲ ትባላለች። ማሙ እባላለሁ። ምንድን ነው የምጠጣው? ከዛ በፊት ግን አንድ የምናወራው ነገር አለ። ስለምንድን ነው የምናወራው? ስለ ጓደኛ ባንኩ። ስለ ባንኩ ምን ፈልገሽ ነው? አረ ተረጋጋ። ተጠጥሮ ነገር ነው። ምን ያህል እንደምታስብለትም አውቃለሁ። የፈለጋችሁት ለቁም ነገር ከሆነ ላገናኛችሁ እችላለሁ። በጣም ጥሩ። በል እንግዲህ አሁን ምን ጠጣው አምጣልኝ። እሺ። ያ ምንም ሳያውቅ በሰው እጅ ስለሞተውና የሚበቀልለት አቶ ደሙ ደመ ከልብ ስለሆነው አባታችን እድሜ ልኬን እንዳህያ የለፋሁት አንድ ቀን ወደ ሀገሬ ተመልሼ የአባቴን ገዳይ በቀለዋለሁ ብዬ ነው። አውቃለሁ። ይህን ነገር እኮ ብዙ ጊዜ ደጋግመሽ ነግረሽኛል እህቴ። እና ካወቅሽ ቢያንስ እርጅኛ። እሺ፣ በምንድን ነው የምረዳሽ? እስቲ ንገሪኝ። በሀሳብ ይኸውልሽ፣ ያ ባንኩ የሚባለው ልጅ የአባታችንን ገዳይ ሊያገኝልን እንደሚችል ገና ከለንደን ሳያነሳ ነው አብሮ አደጉ ነገረች። ቆይሽ፣ ታዲያ እንዴት ነው በቀጥታ አባታችንን ገዳይ ፈልግልን የምንለው? ጅል አትሆኚ። ለእሱ የምንነግረው የአባታችንን ባለውለታ እየፈለግን መሆኑንና ውለታውም ለመመለስ እንደመጣን ብቻ ነው። ምን እያሰብሽ ነው? አይ ያቺ አብሮ አደግ ያልሽ ልጅ እሱን ሪስት ውስጥ እንደሚከተው እያወቀች እንዴት ይህን መረጃ ለአንቺ ነገረችሽ ብዬ ነዋ። እኔ ስለ አባታችን ገዳይ ሳወራ አንቺ ስለ አንድ ማፊያ ሪስት ውስጥ ስለ መግባት አለመግባት ነው የምትጨነቂው? ንገሪኝ። ትምህርት ቤት ለምንድን ነው ያልሄድኩም?
ምንም ዝም ብዬ አሞኝ ነው። ጉርምስክ ማለት ነው? ጉርምሽ አይደለም። ትረዳኝ፣ እኔ አንተ ነገር አታስብኝ። ያለው ወንድም እኮ እኔ ብቻ ነው ያለሁት። አንተ ስትጨነቅ እኔ ካልተጨነቅኩልህ የእኔ ወንድምነት ምን ትርጉም አለው? እሺ፣ ትንሽ ጊዜ ስጠኝና ሁሉንም ነገር አስረዳሃለሁ። ግን እኔ የምትወደኝና የምታስብልኝ ከሆነ ትምህርትን ተማር። ሁለተኛ በዚህ ጉዳይ አታስጨነቀኝ። እሺ፣ እማራለሁ። ካሁን በኋላ ደግሞ አላስጨነቀም። ግን እኔ በምደርስበት መንገድ እደርስበታለሁ። ማንጁስ ማንጁስ መልሰ እንደምትመጣ እርግጠኛ ነኝ። ዳይ ቀጠል፣ ወደ ጉዳይ ገባ። ስራው ምንድን ነው? አዲስ አበባ ላይ ሁለት ታርጌቶች አሉ። አንደኛው ስመጥር አትሌት ነው። በዚህ አመት ብቻ 25 ሚሊዮን ብር በሽልማት አገኘ። ገርማል ቤቱ በተለያዩ የወርቅ ሜዳሊያዎች የተሽቆጠቆጠ። ጧት ጧት 11 ሰዓት እየተነሳ የመሮጥ ልምድ አለው ከባለቤቱ ጋር። ቤት ውስጥ ያው አንዲት ሰራተኛ አለች። ከእሷ ውጭ ደግሞ እንደ አይኑ ብሬን የሚሳሳላት አንድ የአምስት ዓመት ልጅ አለችው። እናማ አሳቻ ሳትጠብቀ የወርቅ ሜዳሊያውንና ህፃኗን ይዘት ወጣል። በአንድ ድንጋይ ሁለት ወፍ። አንተ አውሬ! የታገተች እህቴን ለማስለቀቅ ምንም የማታውቅ ህፃን ልጅ እንዳገቱ የምትመክረኝ? እንደዛ ነው የምታስበው? እባክህ አንተ እንዲሁም አልፎብሃል። ሄሎ ሄሎ፣ በንኩ ከውጭ መጣሽ ስለስራ እየፈለገች። ምንድን ነው? ጥሩ ክፍያ እንደምትከፍልም ነግረኛል። አግኛትና እየመጣ ነው። ተሳስተሽ በእውነተኛ ስሜ እንዳጠሪ ደግሞ ፈገግ በይ፣ አኩርፈሻል። ልጁን የቀጠርነው መርዶ ልንነግረው አይደለም። የትኛውን ማማለያ ዘዴ ተጠቅመን ልጁን እንዲያገናኘን ማድረግ አለብን።
አረፈድኩባችሁ እንዴ? እሺ ወደ ዋናው ጉዳይ እንግባ። ከብዙ አመት ስደት በኋላ ነው ወደ ሀገር የመጣሁት። የመምጫዬ ምክንያት አሁን በህይወት የሌለው አባቴ ነው። አባቴ በህይወት እያለ ውለታ የዋለለት አንድ ሰው አደራ ብሎ ስለሞተ የዛን ሰው ውለታ ለመመለስ ነው የመጣሁት። የድር ጉዳይ ሆኖ የቆየ ጉርድ ፎቶ ከመያዜ በስተቀር ሌላ ምንም ማስረጃ የለኝም። እንግዲህ አንተን የፈለኩ ያንን ሰው ፈልገ ልታገናኘኝ ነው። እኔ ማን ይጠቁመሽ? እንዴት እስከ ረጅም አመት በፊት ለአባትሽ ውለታ ይሰራለትን ሰው ያገኝልኛል ብለሽ አመንሽ? የእሱን ዝርዝር ታሪክ ልነግርህ አልችልም። ብቻ የምልህ የምታደርግልኝ ከሆነ የምትፈልገውን ያህል ብር ልከፍልህ ዝግጁ ነኝ። እየነገርሽኝ ያለው ነገር እንዴት ላምን ይችላል? እንዴት? ምን ማለት ነው? ምናልባት ከዚህ በፊት የነበረኝ የወንጀል ስራ ሰምተሽ ለማይረባ ነገር ይተባበረኛል ብለሽ አስበሽ ከሆነ አብሬሽ መስራት እንደማልችል ነግርሽ። ኖ በፍጹም፣ ያልኩ ሁሉ እውነት ነው። ኦኬ፣ እንደዛ ከሆነ አብረን መስራት እንችላለን። ጥሩ። የአጋጣሚ ነገር ሆኖ አባቴ እንደሞተ ነው ከሀገር የወጣሁት። እጄ ላይ ቀረው ይሄ ፎቶ ብቻ ነው። እንዳይጠፋ ምን ያህል በጥንቃቄ እንደያዝኩት ልነግርህ አልችልም። አንድን ሰው በፎቶ ፈልጎ ማግኘት፣ ለዛውም ከረጅም ዓመት በፊት የጠፋን ሰው፣ በጣም ከባድ ነው። አውቃለሁ፣ ክብደቱን እረዳሃለሁ። ስለዚህ ክፍያውም ከበድ ይላል። 500,000 ብር ትከፍኛለች። ይሄ በጣም ብዙ። ከውጭ ነው አይደል መጣልሽ? አዎ። እየጠየኩሽ ያለሁት ብር በእናንተ 10,000 ብር። እናንተ ሀገር ውስጥ ሆናችሁ እንደምታስቡት አይደለም እኮ ሁሉም ነገር። ግን የት ካልተስማማን ስራውን ማቆም እንችላለን። እሺ እስማማለሁ፣ ግን በየጊዜ ድረስክበት እንድታሳውቀኝ እፈልጋለሁ። በዛ ላይ ሀገር ውስጥ መቆየው በጣም አጭር ጊዜ ነው። ችግር የለውም። 100,000 ብሩን አሁን ትከፍኛለች። ቀሪውን 400,000 ብር ሰውየውን ፈልጌ ሳገኝ ትከፍኛለች። አምስት መቶ ሺህ ብር ተስማምተናል። ዴ እንደዛ ከሆነ ታረሰውየውን ወጥረን መፈለግ ነው። ምን ነው ዝም አልክ? እኔም ስራ እረፍት ልሙላና አንድ ላይ እንፈልጋለን። በስምና በፎቶ ብቻ፣ ለዛውም የዛሬ 15 ዓመት የጠፋን ሰው ፈልጎ ማግኘት በጣም ከባድ ነው። ለዛም ይሁን ጊዜ የለንም። አንድ ነገር ታደርግልኛለህ? አንተ ብዙ ሰው ስለምታውቅ ይህንን የሚመስል ሰው የጌትን ፈልግ አምጣልኝ። አለምዬ ነጻ ትሆናለች። ሰውየውን ብቻ ፈልገ ስታገኝ ንገረኝ። እሺ። የኔ አለም፣ የኔ የዚህ ቤት ምሰሶ የቆመው እኮ በአንቺ ምክንያት። ለእኛ ብለሽ ብዙ ሀገር ተሰቃይተሽ ኖርሽ። ለእኛ ብለሽ በችግር ምክንያት እንዳንበታተን ስለኛ ተሰደድሽ።
ከዚህ በኋላ በሰው ሀገር ስለኛ አትሰቃይ። አዛርፍሻለሁ። ከዚህ በኋላ የኔ ተራ ነው። ትክክለኛውን ሰውዬ ነው ያገኘው። ሁሉንም ነገር ነገርከው? አዎ፣ ሁሉንም ነገር ነግሬዋለሁ። ጥሩ። እኔና አንተ ወደ ቦታው እንሄዳለን። ለምትጠይቅ ነገር ሁሉ ምንም ነገር ማስተዋወስ እንደማስችል ነገር የማስተዋወስ ችግር እንዳለባት አስረዳት። አንተ ስራ ቦታ ጠብቀኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ። ምንም አላስታውስም ማልከኝ? ምንም ማስታውሰው ነገር የለም። ልብስን አውልቅ። ዙር ዙር። ስንት ነው የከፈሉ? እኔ ምንም የተከፈለኝ ነገር የለም። እሷ ዶላር ትሰጣለች ተብዬ ነው የመጣሁት። እነሱም አልሰጡኝም። ናውጣ ናውጣ። ሄሎ። እንደዚህ አይነት ቀሽም ጌም ትጫወታለህ ብዬ አልገመትኩም። ምንድን ነው የምታወሪ? ሰማኛለ። እኔ ካንተ የባስኩ እንደሆንኩ እንድታውቅ ፈልጋለሁ። ለማንኛውም የያዝከው ቼክ የሚመነዘር አይደለም። ለምን ግን የማይረባ ቁማር መጫወት ፈለግ? እንደዛ አይደለም። ገንዘብ አስቸኳይ ስለሚያስፈልገኝ ትልቅ ችግር ውስጥ ነው። እኔ ግን ሰውየውን ዛሬ ባጣ ሌላ ጊዜ ተመልሼ መጥቼ ማግኘት እችላለሁ። ኖ፣ እንደዛ አይሆንም። ትንሽ ጊዜ ስጭ። ሰውየውን አፈላልጌ አመጣልሻለሁ። ይሄ የመጨረሻ እድል ነው። ከዚህ በኋላ የማይረባ ጨዋታ እጫወታለሁ ብለህ በፍጹም እንዳታስብ። እሺ፣ የደረስኩበትን አሳውቅሻለሁ። ምንድን ነው ፍትሽ የተኮሳተረ? ትዝና አበበ እየጠሩሽ እኮ ነው። ለምን አትገቢ ነው? አንተ ነጥ እንዴ ነው አሞኛል ብለህ አይደል እንዴ የመጣኸኝ? እኔ ለምንድን ነው የምጠራው? እስቲ ጂ ተመረመሪና እስቲ እነሱ የሚሉሽም ለእኔ ንገሪኝ እንጂ። አሁን ከእኔ ጋር ትችላለሽ። ይጂ ግቢ፣ ይጂ ግቢ። እሺ፣ ምንድን ነው? እስቲ ተመረመሪና ነይ። እስቲ እኔ እዚሁ ነኝ። ይጂ ግቢ። እንዴ ለምርመራም እንትን ትላለች እንዴ?
ሄሎ ባንኩ ምን ላይ ደረስክ? ያው ያፈላለሁ ፍንጮች አሉ። ጥሩ ነው። ለዛሬ አንድ ነገር ላስቸግርህ ነበር። እሺ። ይኸውልህ ዛሬ ኢሚግሬሽን የመጨረሻቸው ነገሮች ነበሩኝ እና ክርስቲ ዛሬ ብቻዋን እንዳትሆን አብርሃት እንድትሆን አስቤ ነበር። አመሰግናለሁ። ይቻልሽውን ያህል መረጃ ሰብስቢልን። ድጋሚ ሊያታለን አይገባም። ጥሩ ልጅ መስለሽ ልቡስ መግባት መቻል አለብሽ። አታስቢቴ። እህትሽ ግን የምትገርም ሰው ናት። ለምን አልክ? የትም ለማታውቀው ልጅ እህቷን አሳልፋ ሰጥታ መሄዱ ምናልባት ጥሩ ልጅ ስለምትመስል ይሆናል። በነገራችን ላይ በጣም ደስ የምትል ልጅ ነው። እስቲ ስለ ራስ ንገረኝ፣ ስለ ቤተሰቦች ምናምን። ለምን? ያው ለመግባባት ነው። ለምን ይሆናል? ሁለት እህቶችና አንድ ወንድም አሉ። አብሮንም የሚኖር አጎት አለ። ሁላችሁም አንድ ላይ ነው የምትኖሩት? አንድ እህታችን ውጭ ነው ያለችው። አንቺስ? እናትና አባታችን በልጅነታችን ነው ተከታትለ የሞቱት። እንደ እናትም እንደ አባትም ሆነ ያሳደገችኝ እህቴ ናት። አዝናሉ። ማስታወስ ማትፈልጊውን ነገር አስታወስኩሽ። የእኛም ቤተሰቦች በልጅነታችን ነበር ተከታትሎ የሞቱት። በልጅነት ቤተሰብን የማጣትን ህመም በደንብ አውቀዋል። ለእህትሽ ደውዪላት። እኔ ሂጄ ሰውየውን ማግኘት አለብኝ። አንቺ ከእሷ ጋር ለዛሬ እኮ ፈቅዳላለች። ምን ችግር አለ? አንቺ አልገባሽ። ሰውየውን ማግኘት ለእኔ በጣም አስፈላጊ ነው። ቤተሰቦች ችግር ውስጥ ነው ያሉት። ሁሉም ሰው እኮ የራሱ የሆነ ችግር አለው። ነገር ግን ለሰው ቢያካፍሉ ይቀለዋል ብዬ አስባለሁ። አንተም ለእኔ ብትነግረኝ ደስ ይለኛል፣ ግን ላጨናንቅ አልፈልግም። ልነግርሽ አልችልም። አንቺ ግን እንደምትታየው አይደለሽ፣ ቁም ነገር አለሽ። ደውልለት። ቀኑን ሙሉ አልመጣም እኮ እንዴ። ይመጣል እኮ ከጓደኞቹ ጋር ምናምን ነው እንዴ። ድሮስ በዚህ ሰዓት እኮ ገብቶ ያቅም እኮ ይመጣል። ችግር የለም ግቢው። አንቺ ወደም እሱ ደግሞ ቀኑን ሙሉ ውጭ ውሏል እንዴ? በዛ ላይ ደግሞ ቤት ውስጥ ምንም አይነት አስቤዛ የለም። እኔ እሰጥሻለሁ፣ ችግር የለውም። እኔ እሰጥሻለሁ። ደግሞ እሱ ብር የለውም፣ ምንም ብር የለውም። አንተ ምን እያደረክ ነው? ምንም፣ ዝም ብዬ እኮ ስፖርት አንዳንዴ። እሺ፣ ለየትኛው? ለኦሎምፒኩ ነው? ምን ነው በዚህ ሰዓት ምን ልታደርግ መጥተህ ነው? የት ሄደች ቲቲ? አሁን ቤት ነች፣ ቤት ገባች። ቲቲዬ ከጠበኩት በላይ ነው። በአንድ ቀን ይህ ሁሉ እንዴት አድርገሽ አስለፈለፍሽው? እባክሽ፣ እኔ ምን አስለፈልፈዋለሁ? ብታይ ለራሱ ብሶታም ነው። እኔ ትንሽ እጀምረዋለሁ፣ ይሄን መረጃ እንደ ጉድ ያፈሰዋል። በይ ሰሞኑን በድጋሚ ታገኘዋለሽ። Thank you.
ብለሽ ብታስቢ ይገልሻለሽ። አልጮም አልጮም። እሺ በዚህ ሌሊት የት ሄደው ነው? ይሁን የሚያስበው ነገር አለ። ቆይ ሷለ? አዎ። እንዴ አንተ አመመህ እንዴ? አዎ አክ ሸርተት የምውይ። አረ አዎ አንተን። አዎ ምን ነው? አንሸራተት አንተን። እትዬ ሌባ። አዎ ሌባ። ሌባ ገባ። እጄን ፍቲ ቋሳ ይሻለው። ሌላም ጠረጠረው ሰው የለም። ባንኩ ራሱ ነው የዘረፈኝ። ሌላ ሰው ሊሆን አይችልም። ራሱ ነው የሚሆነው። ራሱ ነው። ፈጣሪ እንደው አደራህን ያሰብኩትን አታርገው። እስቲ ለአንተ ይሄ ማታ የተሰረቀ ቤት አባ ምንድን ነው ያንተ? ቀይ የጠፋት ምን ስልክ እኮ እንዴ? የጎረቤት ማለት እኔ አይደለም እንዴ? ያንተ ቃስ መሰልከው አንተ ዳፍንታም። ዛሬ እዛ የገባ ነገ እዚህ ላለመግባቱ ምን ማረጋገጫ አለ? የጎረቤት ማለት እኔ አይደለም። አሁን በአንተ ቤት ማወቀ ነው በቃ። ይህ ምን አገባኝ ትውልድ፣ ምን አገባኝ። በቃ ለምንም ነገር አንተ አትነካ እንጂ ሌላው መነካቱ ምንም አይመስልም። ኧረ አባ በቃ ምንድን ያሳፍራል። እንደዚህ አይባል። ጎረቤት ጎረቤት እየተጫወትን ነው። አይገርምም? የእኛ ሀገር ሌቦች ወደ መንፈስነት እየተለወጡ ነው። እንዴት መልካቸው አይታይም? ተሸፍነዋል። ድምጣቸውንም ትተውቷል። ሽጉጡን ፊቱን ሸፍኖ ሽጉጡን ላጣርጎ ተዚህ አንድ ወረቀት ብቅ። ያ ወረቀት ምን ይላል? ተንፈሽቴና ግንባርሽን ነው ምልሽ። አንደኛው ወረቀት ሁለተኛውን ይመዝና ወርቅ፣ ገንዘብ፣ ሀብት ያለው የት ነው? ማጠቁሚ ከሆነ ግንባርሽን ነው ምልሽ። እንደገና ይህን ቁጭ አድርጎ ደግሞ ሌላ የት አካባቢ የትኛው ክፍል ነው ሰዎች የተኙት? አትናገሪም እንዴ? ግንባርሽን ነው የምለው። ታዲያ ወደ መንፈስነት እየተቀየሩ አይደለ? ሳይታዩ ድምጣቸውን ሳንሰማ የፈለጉትን ሰብስበው ይዞ መሄድ። ይሄ ነው እድገት ማለት ቴክኖሎጂ። ይሄ ተራ ሌብነት አይደለም። በጭራሽ በጭራሽ። በጣም ተጠንቶ ታስቦበት የተደረገ ነው። ናስቲ ቹቹ፣ ምንድን ነው ጎረቤት ስለተፈጸመው ነገር የምታውቀው ነገር አለ እንዴ? አረ እኔ ምንም የማውቀው ነገር የለም። አጎቴ ግራም ነፈሰ ቀኝ፣ የሰው ላብ የሚበላ ሰው መቼም ሰው አይሆንም። ከኛ ወዲያ ላሳር። አይ እሱማ ሌባ ሌባ፣ ምንጊዜም ሌባ ነው። ምን ሰው ይባል?
ግባ ወደ ቤት። ለምን አተኛም? ነገ ተማሪ አይደለ እንዴ? እተኛለሁ፣ ግን የቤት ስራ ስለተሰጠን እሱን ጨርሼ እተኛለሁ ብዬ እኮ። አጎቴ ገባ እንዴ? ቆይ እኮ ተመስገን ነው እኔንም ቀድሞ መግባት ጀመረ። ያው አንተን ችግር ውስጥ አይደለ? የማይነገር ችግር። ይህ ነገር ሁለተኛ እንዳታነሳብኝ ነግሬሃለሁ። ስለሚገርመኝ ነው። ለምንድን ነው ግን ስምህ ባንኩ የተባለው? የሰፈር ሰዎች ናቸው ባንኩ ያሉ። ትክክለኛ ስሜ ሀያል ና የዛሬና አርገውና እዚህ እዛ ብዬ ከኪሴ ገንዘብ አይታጣም ነበር። ለዛ ዋው፣ ደስ ይላል የምር ሀያል። ስለዚህ ከዚህ በኋላ ሀያል ብዬ መጥራት ስላለው ማለት ነው። የጠየኩን ብቻ መልስልኝ። በጣም እኮ ነው የምትገርመው። አሁን የእሷ እቃ መሰረቅ አንተን ምንድን ነው የሚያስጨንቅ? ወይንስ እኔ ከዚህ በፊት ዘርፍ ነበር? እንዲህ አይነት ወራዳና የማይቀለለ ስራ እዚህ ቤት ውስጥ ዳግመኛ መታየት የለበትም። ቆሻሻ ነገር ነው፣ ይገባሃል? አሁን አንተ እንደዚህ የሚያደርግህ እኛ የአደራ ልጆች ስለሆነ እንዳንጎዳበት ስላሰብክ ነው። ግን አደራህን የተወጣ ይመስላል። አልተወጣሁም። መቼም ተወጣው ብዬም አልገምትም። እኔ እናንተ የፈለጋችሁትን አላርኩም፣ የፈለጋችሁትን አልበላችሁም፣ የፈለጋችሁትን አላጠጣችሁም። ግን ይሄ ማለት አንተ ዘራፊ ትሆናለህ ብዬ መፍቀድ አይደለም። አንድ የምነግርህ ነገር ግን ይህንን ዘረፋ ያደረከው 100% አንተ ነው። አዎ ራሴ ነው ያደረኩት። አቤቱ ጌታ ሆይ፣ እንደው ምን አይነት ማዕት ውስጥ ጨመርከን። ይህ ቆይች ለምን ባንኩ ብር ያስፈልገዋል? ይህንን ነገር ደግሞ በራሴ መንገድ አውቄበታለሁ። እና የሁላችንም የበኩላችንን እናድርግለት። ወንድም ይናግዛለሁ ብዬ ነው ይህንን ያደረግኩት። ወይ ታሪክ ግባ እዚህ ግባ። አባ አልሄድም። ዘጠኝ ሂድዛ። እኔ ከዚህ ከጠፎ ማይጠረጥሩኝና ሌላ ነገር ነው የሚፈጠረው። ስለዚህ ራሴ በሩን ይከፍቷሉ። አንተ ቤት ጠብቀኝ ይሻላል። እሺ ድፈት። ሰላም። ሰላም ነው። ኢንስፔክተር ባንታየው ይባላል። እኔ ቹቹ ይባላለሁ። አቤት። ማን አለ? አጎቴ አለ። እሺ ይጥራው። እሺ አባቢ አለው። አቤት። ናሴ ይፈልጋል። ምን ልጋት? አቤት። እሺ ሰላም አለ። ሰላም። እዚህ ጎረቤት ስለተፈጠረው ነገር የምታውቁት ነገር ካለ እስቲ። ሲጫጫው ሰምተናል። የዚህ ግቢ በር እስከ ስንት ሰዓት ነው የሚዘጋው? እንዴ በሩማ እንግዲህ እንደምታየው ይኸውልህ፣ ጠንካራ ነው፣ ሰፊ ነው። ዘለውም እንዳይገቡ ጦር አድርገንበታል። ትንሽ እቺ በሯ እቺ መዝጊያዋ እንትን ብላ ብወልቃብን በእንጨት ነው የምናስደግፈው። የጠየኩት እኔ እኮ ያልጠየኩህን እየመለስክልኝ ያለው
ምን የተፈጠረ ነገር አለ እንዴ? አይ ኧረ እኔ ምንም ችግር የለብኝ። እኔ ለመረጃ ተጠቀማችሁ ብዬ። ትላንት መጨረሻ ላይ የገባው ማን? የት ወደ ቤት? እኔ ነኝ መጨረሻ ላይ የገባው ነው። አዎ እሺ፣ እናመሰግናለን። እሺ፣ ለተጨማሪ መረጃ የተለመደውን ትብብራችሁን ታደርጉልናል። በደንብ እናመሰግናለን። እሺ እሺ። ያው ለኛ አይደለም የምትለፉት፣ ለኛ ሰላም ሲባል ነው መቼም። እዚህ ግቢ ለስንት ነው የምትኖሩ? እዚህ እንግዲህ የእሱ ሁለት እህቶች አሉ። ሁለቱ አይደለም ሁለት ወንድም፣ አንድ እህትና አንድ ወንድም አለ። እሱ ሶስት፣ እኔ አራት ማለት ነው እኮ። አራት ናቸው። አራት ነው። አንድ እህት አንድ ወንድም። አዎ አንድ እህትና አንድ ወንድም። እሺ፣ በድጋሚ እናመሰግናለን። እሺ እሺ። ትባላለች እህቴ ናት። ሰላም ክርስቲ ነበራለ። ቁጭ በሉ፣ ግቡ፣ ተቀመጡ። ምን ሆነ ወንድሜ እንደዚህ ይደረጋል? ምንም ቢሆን ሳንዘጋጅችን የመሰለች ቆንጆ ልጅ ይዘህ ትመጣለህ? አንተስ በጣም ነው የምትገርመው። ቲቲ ምን እያልሽ ነው? እሷ እኮ እንደዛ አይደለም። ሄሎ አጎቴ፣ ቤት አትመጣም? በቃ ቶሎ ና። ምን እያደረግሽ ነው? እሷ እኮ እህቷ አደረሰተኝ የሚጀት የመጣሁት ወንድሜ። ለምን ዝም አትልም? እሷ እኮ እስካሁን ምንም አልተናገረችም። ደግሞ ምርጫክ በጣም አሪፍ ነው። ታምሪያለሽ። እሺ ደግሞ እንግዳ ስትሉ ሌላ ሰው መስሎ ነበር። ለካማች ይዘልን ይመጣ። ኧረ አጎቴ አንተ እንደምታስበው ተው ተው። ላሽ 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 ላሽ። አጎቴ እህቷ አደራ ሰጣኝ ነው። እንደ ተመኝ የተመኘው ታገኛለህ ይላል እኮ። በጎ መመኘት በጎ ያስገኛል። እህቴ ደወለች መሰለኝ፣ አንዴ ይቅርታ። ሄሎ እህቴ፣ እየመጣች ነው። እሺ እሺ እህቴ። እሺ እህቴ መታለች፣ መሄድ አለብኝ። ግን በጣም ስለተዋወቋችሁ ደስ ብሎኛል። ወርቅ አለኝ ትገዛኛለህ? የምን ወርቅ ነው? ከየት ነው ያመጣው? እሱ ያስጨንቅም። ይኸው ወርቅ እኮ ነው። እንደ ቆለት ትበትነዋለህ እንዴ? ምትገዛኝ ከሆነ በአንድ ነገር እንስማማ። አንደኛ ነገር ብሩን፣ ሙሉ ብሩን አሁን ነው የምፈልገው። ሁለተኛ ነገር ደግሞ ወርቁን አቅልጠ ነው የምትሸጠው። ምክንያቱም ገባኝ ገባኝ ገባኝ። ስልሳ ሶስት ነጥብ ሰባት በሶስት ሺህ ብር 191 ሺህ ብር።
አክስቴ ምንም አልሆንኩም። እንዴት ምንም አልሆንኩም ትላለህ? እያየን አይደለም እንዴ? ምን ሆነ ነው አባ? በቃ ከሱ ጋር ተጣልቼ ነው። የት? እታች ሰፈር። አቤት አንተ ምን አይነት ጦሰኛ ነህ እንዴ? እዛ ድረስ ምን ወሰደህ? አሁን ይህንን ባንኩ ሰምቶ ሄዶ ይደባደብ ይጣላ መልሶ ካልቸለ ይግባ። ምንድነው አባ? ዘተሸፈት እንዴት ነው ውሎ? ጥሩ ነው እግዚአብሔር ይመስገን። ቹቹ ምን ሆኖ ነው? ቹቹ ትንሽ ራሴን አመማረገ ይውሉ። ሐኪም ቤት እንውሰደዋ። አይ ያንደንም ከባድ አይደለም፣ ራስ ምታት ነው። በሐኪም ቤቱ እንትን ይገኛል። ይሄ ማነው ስሙ? ደማከሴ። በቃ እሱ ተተገኘ። እሱን ጭቅጭቅ አድርጎ ግማሹን አጠጥቶ ግማሹን ባፍንጫው ይተዋል። እንዴት ነህ? እራት ላምጣ? አይ እኔ በልቻለሁ። እናንተ? አይ እኔም አልፈልግም። አንቺ አቅርቢ ነቢ። ብቻዬንም አልበላም። ይቅር ቤት ይታይሻል። በአንድ ወቅት በደስተኛ ቤተሰብ የተሞላ ነበር። አሁን ደግሞ እንደምትመለከቹ ሰምጧል። ልክ እንደኛ ቤተሰብ ማለት ነው። ምን ነው? ምን ተፈጠረ? ችግር አለ እንዴ? ምን እንደተፈጠረ ማንም መጠየቅ እንዳለብኝ አላውቅም። ብቻ ግን ሁሉም ችግር ውስጥ እንዳሉ ይሰማኛል። በተለይ ደግሞ ባንኩ። ባንኩ ምን? ቲቲጌ፣ ባንኩ የሆነ ነገር አለ እንዴ? ወንድሜ ከእስር ቤት ከወጣ በኋላ ሁሉ ነገር ሰላም የሚሆን መስሎኝ ነበር። በተለይ ደግሞ እኛ ቤት አንቺን አምጥቶ ሲያስተዋውቅሽ የተሰማኝ ደስታ ወደር አልነበረውም። ግን በቃ ምን ያደርጋል፣ ሁሉም ህልም ሆነ። ቲቲ፣ የተፈጠረ ነገር ካለ ንገሪኝ እባክሽ። ባንክ የሆነ ነገር አለ እንዴ? እኔም እኮ እሱን ለማወቅ ነው እዚህ ድረስ የቀጠርኩሽ። ክርስቲ፣ ባንኩ ምንድን ነው የሆነው? ወንድሜ ሁሉንም ችግር በጀርባው ተሸክሞ ደስተኛ መስሎ መታየቱን ያውቅበታል። ለእኛ ሲል እጅግ በጣም ተንከራቷል። የእድሜውን እኩሌታ እስር ቤት አሳልፏል። ግን ከዚህ በኋላ ምንም እንዲሆንብኝ አልፈልግም። ለዚህ ደግሞ ከጎን ያለሽው አንድ ብቸኛዋ ሴት አንቺ ነሽ። ስለዚህ እርጅኝ እባክሽን፣ ክርስቲ እባክሽን እርጅኝ። ችግር አለ እንዴ? አይ ምን ማለት ነው? ዝም ብዬ ነው። አይመስልም። የሆነ ነገር መሆኑ እሺ። ይኸውልህ፣ ይህን ሰውን በጣም እያስጨነቀኝ ያለ ነገር አለ እና እሱ ልነግርህ የጠራው። በምን ጉዳይ? በእህቴ ጉዳይ። በእህቴ ጉዳይ ነው ማውራት የፈለኩት። እህትሽ ደውለች? ሄሎ። አይ ጥሩ ይሆናል። እንደ እግዚአብሔር ፍቃድ ሁሉም ነገር በአጭር ጊዜ ውስጥ ይስተካከል። እሺ እሺ። እህትሽ እድሜዋ ረጅም ነው። ስለ እሷ ስታወሪ ደወለች። እናንተ ለእኔ እንደ ጻድቅ መልአክ ነው ሆናችሁ። ይህንን ስራ ባትሰጡኝ ኖሮ
ያለውበትን ችግር ለመወጣት ምን አልዋት ወደ ቀድሞ ተጓሪ መለስ ነበር ወደዛ ወደ ጨለማው ይወት ቀደም ነበር ያልሽኝ ስለዚህ አይ በቃ ትቻለሁ ሌላ ጊዜ እነግራለሁ አምላክ ሆይ በጣም ተጨንቄያለሁ እባክህን አንተ እርዳኝ ለህቴም አንተ ልቦና አስጣት ያለውበትን ነገር ካንተ በላይ ይረዳኝ ይል አንድ ጥያቄ ልጠይቅ ነበር የጠየቀኝ ምን ችግር አለ ማቆም ሆነ መልስልሃለሁ ከዚህ ሰፈር የተነሱ የቀበሌ ቤቶች ታስተውሳለ? ምነካ? ትላንት አይደለም እንዴ ምን ይጠፋኛል? አይደለም የዛሬ 10 እና 15 ዓመት የተነሱ ቤቶች ገና ወደፊት የሚነሱትን ሁሉ ነግራለሁ። በሰላም ነው? አይ ዝም ብዬ ነው። ወሬ ተበር ያደረሷቸው። ይኸውልህ የተወሰነውን ጨፌ ሌሎቹ ደግሞ ዳቶ አብዛኛው ግን እዚህ ዶሮ እርባታ ዘነ ገብት እኔ ብቻ ቆንኝ ይቀርው እሺ በቃ በኋላ በጊዜ ነው አንገናኝ እሺ እሺ ወይዘሮ ከበቡሽ አንድ ነገር ልጠይቆት ነበር የመጣሁት። ምን ነበር እሱ? ከዛሬ 15 ዓመት በፊት ከርሶ ጋር አንድ ድርጅት ውስጥ አብሮ ይሰራ ነበር። ነው እንሰራ ነበር። ስለዚህ ግለሰብ የሚያውቁት ነገር ይንገሩ። ተኔ ተተላየን ቆይተናል። ምናልባት አቶ ዳኝ የሚባሉ ጓደኛ አለው። እሱን ልታገኙና ልጠይቅ ትችላለህ። አቶ ዳኝ የተማገኛቸው? አቶ ዳኝ ከርሻ ጣቢያ ክበብ አለ። ከክበቡ በስተጀርባ። እሺ እኔ እናት በጣም ነው ማመሰግነው። እሺ እናቴ እግዚአብሔር ይስጥልን። ምን ፈልገህ ነው? ይሄ አቶ ዳኝ ቤት ነው? አቶ ዳኝ ፈልጌ ነበር። ነው አቶ ዳኝ ቤት ነው? እኔ አቶ ዳኝ ነኝ። እርሶ ነዎት? አዎ። ምንድን ነው? ይህን ግለሰብ በጣም አፈላለኩት ላገኘው አልቻልኩም። አለም ፈለግከው? የአንዲት ሴት የአባቷ ባለ ውለታ ነው እና እቺ ሴት ከውጭ ሀገር መታ የአባቷን ውለታ ልትከፍል ፈልጋ ነው። አላውቀውም። አቶ ዳኝ እንደሚያውቁት እርግጠኛ ነኝ። ቅርታ አላውቀውም። ከዛሬ 15 ዓመት በፊት ከእርሶ ጋር አንድ መስሪያ ቤት ይሰራ ነበር። ወይዘሮ ከበቡሽ ናቸው ወደ እርሶ የላኩ። ዘንግቼው ነው? ይህ ሰው ሞቷል። እርግጠኛ ነው? እርግጠኛ ነኝ። አዝናለሁ። ሄሎ አዝናለሁ። እህቴን ማትረፍ የምትችልበትን እድል ሰጠነ ነበር። አንተ ግን
ልትጠቀምበት አልቻልክም። ስለዚህ የእህትህ ሬሳ እዚህ በረሃ ላይ ተደረገ። ኧረ እባካችሁ ትንሽ ጊዜ ስጡኝ። የምችለውን ያክል እያደረግኩ ነው። ገንዘባችሁን እሰጣችኋለሁ። ተን ያል እየተሰማኝ ነው። አንተም አጎቴም ወንድሜም ሁላችሁም ተለውጣችኋል። በቃ ሁላችሁም እንደድሮ አይደላችሁ። ሁላችሁም ፊት ላይ ጭንቀትና ሀዘን ነው የማነበው። ነይስቲ ነይስቲ አይዞሽ ቲቲ። የኛ ሁኔታ ይህን ያህል ያስጨነቀሻል መሰለኝ ነበር። ሁላችንም በየፊናችን እየተሯሯጥ ነው። ትንሹ አበባችን ዘነጋናት። ግን ሁሉም ነገር በአጭር ጊዜ ውስጥ እንደሚስተካከል ተስፋ አደርጋለሁ። አይዞሽ፣ አትጨነቂ። እሺ እሺ። ልብስም እንኳን ዛሬ እንኳን ስጠኝ። ቆሽሿ ልኮ ልጠበለን ታደደ ነገር ዳንዬ ዳና ነኝ አባተ ዳና ነኝ አለው አለው ይመስገነው። ያው እናንተ ተሄዳችሁ በኋላ ታከባቢው ላይ እኔ ብቻ ነኝ የቀረሁት። እንደው ምን እግር ታለህ? ያሸብር ልጅ ከውጭ መጣለች። አመጣጧን አንተ ፍለጋ ነው። እሷ የአባቷ ገዳይ መሆንን ነው የምታውቀው። ንጹህ መሆንን ግን እኛ ብቻ ነን የምናውቀው። ወይ አንተ እንደሰማኸው እኛው ሰፈር አንድ ወጣት ልጅ መጥቶ ነበረ። ይህን የመሰለ ሰው ታውቃለሁ ብሎ የድሮ ፎቶግራፍን አሳየኝ። እሷ ልጁን ልክ የአባቷ ባለውለታ አስመስላ በሳንቲም ማታለው የመጣች ይመስለኝ። ስለዚህ እባክህ እንደው ለልጆች ስትል ከአካባቢ ብትርቅ ጥሩ ነው። አፈላልጋ ስታጣ መመለሱ አይቀርም። ይህ ልነግርህ ነው የመጣሁት። ትትዬ እንዴት ዋልሽ? ደህና አልክ አጎቴ? አለሁልሽ። እንዴ ማንም አልመጣም እንዴ? ባንኩ መጥቶ ነበር ተመልሶ ወጣ። አረ ታዲያ አንቺ አሁን ብርድ አይሆንብሽ? አሁን ልገባ ነው፣ እየጨረስኩ ነው። እንዴ ይህን ደግሞ ማን ይሰጣል? ከባንኩ ሰው ሪክስ ውስጥ ያገኛል። ከባንኩ ምን አጎቴ ችግር አለ? አይ አረ ምንም ችግር የለም። ያ ልጅ የተናገረው እውነቱ ነው። አንተ የብዙዎች ንስሐ አባት ነው። የኔንም ኑዛዜ ተቀበል። እህቴ ልትገደል የቀራት ጥቂት ሰዓታት። እህቴ ሞታ የቤተሰቦቼን አይን ማየት አልችልም። ስለዚህ ምስርን አስገድጄ ገንዘቡን እቀበላት ብሎ ከዛ በኋላ ህግ አይደለም ሊያስረኝ ለምን አይሰቅለኝ? ይህንን ነው ማድረገው።
ሄሎ አጎቴ። በምን ጉዳይ አጎቴ? የምፈልገው ሰውዬ ሞቷል። አጎቴ መጥቻለሁ። የት አለ ሰውዬው? እሺ ነው መጣ። ሰውዬው አለ። ምን ቸኮል? እኔ የምለው ይህን ያህል ጊዜ ለብቻ ስትጨነቅ ለምንድን ያልነገርከኝ? አጎቴ ለአንተ እንኳን መንገር ነበረብኝ፣ ግን በቃ አንተን ከማስጨነቅ ውጪ ሌላ የምፈይደው ነገር ያለ ስላልመሰለኝ። የት አለ ሰውዬው? ሰውዬው አለ። ከዛ በፊት ፈልግ ያለ ሰውዬ ተፈላጊው ሲገኝ ለምን እንደሚፈልገው የነገረ ነገር አለ? አይደለም፣ በቃ እሱ አንድ ደንበኛ አይነች። እሺ። ለአባቷ ሰውዬው የዋለለት ውለታ አለ። የእሱ ውለታ ለመመለስ የመጣችው፣ እኔም ደግሞ የለፋሁበት ልትከፍለኝ። እሺ፣ እንደሱ ከሆነ ያ ሰው እንግዲህ እኔ ነኝ። ምን እያልክ ነው? የቱ ነው? ይሄ ነው ማለት እኔ ነኝ። እኔ ራሴ ነኝ። ይህን ሰው የልብ ብላ አይተዋል። አጎቴ ምን እያልክ? ጠጥተሃል? እኔ ምንም የቀመስኩት ነገር የለም። በንጹህ አብሮ ነው ማውራ። ይሄ በወጣትነት ዘመን የተነሳሁት ፎቶ ነው። አጎቴ ወይ፣ ከዚህ በፊት ካረክልን ነገር ሁሉ የሚበልጥ ዛሬ ትልቅ ውለታን ይሰራል። እንሂድ። አለምዬ ሊገሏት ሰዓታት ነው የቀረው። እንሂድ እናድናት። ምን አጎቴ? ቲጥዬን ሳልሰናበታት አልሄድም። ስትመለስ ታገኛታለህ። አይ አሁን አግኝቻት ነው የሚሄደው። እሺ አግኛ ቲጢ። ሄሎ ምስር፣ የምትፈልጊው ሰውዬ ተገኝቷል። ከዚህ በፊቱ አይነት ቀልድ እንደማይደገም ተስፋ አደርጋለሁ። መጀመሪያ ላጠፋው ጥፋት ይቅርታ ጠይቄሻለሁ። ድጋሚ ስህተት አልሰራም። አሁን እሱ ራሱ ለመሆኑ እርግጠኛ ነኝ። አንቺ ገንዘቡን ይዘሽ ጠብቂኝ። ጥሩ፣ በጣም ጥሩ። እርግጠኛ እንደሆን ሰውየውን ከፊትም ከጀርባም ፎቶን ስተላክልኝ። እሺ። ሊሄር ነው ልሽ። አንድ ነገር ልንገርሽ። አሁን ሁሉም ራሱን እየቻለ ነው። አንቺም ትምህርትሽን ተመረሽ። ራስሽን ለመቻል ሞክሪ። እሺ አጎቴ። ይኸውልሽ እኔ እዳር አላደረስኩሽም። በጣም ምን መሰለኝ፣ ይኸውልሽ አንቺ እዳር አላደረስኩ። ለእኔ ስትይ እዳር ድረሽ በርቺ። አንቺ ልሽ ምታሳስብ አጎቴ። ምን ሆነሃል? ምንድን ነው? ምንም ምንም አረፍ ደነው ደነው። ባንኩ አንሄድም እንዴ? አጎቴ እሺ። ክርስቲ የመጨረሻው ሰዓት ደርሷል። የምንፈልገው ሰው ተገኝቷል። ራሱ ነው ራሱ ነው። የአባታችን ገዳይ ይሄ ነው። እህቴ ይህን ነገር ማድረግ የለብሽም፣ በፍጹም ማድረግ የለብሽም።
ምክንያቱም ዝም በይ። እኔ ሰውየውን ከከተማ ውጭ ወዳለው የአባታችን ማይክ ወስደውና ሁሉን ነገር አጠናቀቃለሁ። ለሁለታችንም የፕሌን ትኬት ስላዘጋጀው ሁሉን ነገር እንዳጠናቀቁ ይህን ከተማ በፍጥነት ለቀን እንውጣለን። ይሄን የብደ ስራሽን ታቆሚያለሽ። ሲጀምር ደግሞ እኔ ከአንቺ ጋር ወደ ድንደ ተመልሼ አልሄድም። አብደሻል ግደኝ። አብደሻል ወይ ግደኝ። ያው ግደኝ። ደማሪ ተማሽ ግደኝ። ሽጉጥ አለሽ አይደል? ተኩሽብኝ በቃ። አጎቴ ዛሬ ለኛ ድርብ ድል ነው። በጣም አንድም ዓለምን እናስለቅቃታለን፣ ሁለተኛም አንተ ሽልማትን ትቀበላለህ። አጎቴ ዝም አትበላ፣ ምን ሆነሃል? እያሰብኩ ነው። ዓለም በእኔ ምክንያት መፈታቷ በጣም ደስ ብሎኛል። እንደምወዳችሁ ታውቃለህ አይደል? በሚገባ አጎቴ። ይህንን ታዲያ መቼም እንዳትረሱት። ምን ነው ስንብት አስመሰልከው? ኧረ እዚህ ምን ስንብት? ስልኬ እየጠራ ነው እንዴ? እሷ ደውላ እንዳዩ። አይ እሷ አይደለችም፣ አላውቀው ቁጥር ነው። ይልቅ ማቡ ጋር መደወል አለብኝ። የለው ማቡ፣ እንደተነጋገር ነው። እሺ እዛው ባንክ ቤት ጠብቀኝ። ገንዘቡ መግባት አለመግባቱን ሳታረጋግጥ ከዛ ዞር እንዳትል። የምትፈልጊው ሰው ይሄ ነው አይደል? አዎ በትክክል። እሺ አሁን ገንዘቤን አስገቢ። እሺ በቃ እኔ ወደ ባንክ ልሂድ። አጎቴ ደውል ስጨርስ ደውል። እንሂዳ አገኛለሁ ብዬ አልገመትኩም ነበር። ውለታህን ለመመለስ ወደሚያመች ቦታ እየወሰድኩ ነው። ተጫወት። ሄሎ ጁጁዬ፣ ጥሩ ሰዓት ደወልክ። የምስራሽ የምን ችግር? የምን አደጋ?
እሺ ነው ባለ ውለታ የማልጅ እንደሆንኩ ታውቃለህ? አዎ አውቃለሁ። ያሸብራ ዳሙ ልጅ ሞይን ታውቃለህ? አዎ አስታውሳለሁ። አይደለም ያሸብራ ዳሙ ልጅ ሞንሽን እዚህ ድረስ ለምን እንደመጣሽኝ አውቃለሁ። ታዲያ የምትፈልጊው ለምን አታረጊ? እሱ የት ይቀርልሃል? እኔ አባትሽም ምንም አላረኩት። ከደሙ ንጹህ ነኝ። ለመሞት ደቂቃዎች የቀሩት ሰው ንስሐ ይገባል እንጂ ይዋሻል? ንገረኝ እንጂ ይዋሻል ወይ? ህጉ ነጻ የለቀቀኝ ከደሙ ንጹህ ስለሆንኩ መሰለኝ። የትኛው ፍርድ? ይሄን ካለንካ የሆነው ፍርድ ስንማ እናቀዋለን። ዙራውን እኔ ፍርድን ከሰው አልጠብቅም። በራሴው እጅ ጨርሰዋል። ምንም ነገር እንዳይሸግራት ትምህርቷ እንዳታቋር። ውጭ ያለችው የተባለችው እንዴት ነች? የእሷም ነገር ምንም አልታወቀም። አልሰማችም? እስካሁን ምንም የለም። ብትችል ትመጣ ነበረ። መቼስ አልቻለችም መሰለ። በደንብ አልሰማችም። ልጄ በጣም ነው የሚያሳዝነው። ፈራ ነው ደረሰ። መቼም እዚያ ጥናቱን ውስጥ እሱ ያመጣው ነው እና አሁን መጽናናት ውስጥ በርታ፣ ልጄ በርታ። ይዞ ቹቹ አጎቴ ናፈቀኝ። አጎቴ በጣም ናፈቀኝ። ቹቹ እኔ እኮ ናፍቆኛል እኮ ሰናበተኝ እንኳን እኮ አላወቅኩም።
ለምን የሆነ ነገር አትቀምስም? ምንም ነገር አልፈልግም። ነይ እስቲ ቤት አንተ ነገር አወራሻለሁ። ይኸውልሽ አንቺ እህቷ መሆንሽ ከታወቀ ምናልባት ፖሊሶች ለምርመራ ሊወስዱሽ ይችላሉ። ከጠየቁሽ ምንም ነገር እንደማታውቂ ነገር ያቸው። ግን እኔ እኮ እህቴ አባታችንን ገደል የፈለገች እንደሆነ አውቅ ነበር። አዎ፣ ግን እህትሽ አስገድዳሽ ነው። ለማንኛውም ከጠየቁሽ እንደዛ ብለሽ ነገር ያቸው። እሺ፣ ግን ቆይ፣ ግን ለምንድን ነው እንደዚህ የምታስብልኝ? እኔ እንጂ አላውቅም። ሐዋሳ ከተማ በቅርብ ርቀት ላይ በሚገኘውና ልዩ ስሙ አየር ማረፊያ በሚባለው አካባቢ አቶ አባተ አርጋው የተባሉትን ግለሰብ በሽጉጥ ተኩሳ የገደለችው ተጠርጣሪ በፈጸመችው የነፍስ ማጥፋት ወንጀል በእስራት ተቀጣች። ተከሳሽ ወይዘሪት ሮዛ አዳሙ ከምትኖርበት እንግሊዝ ሀገር ወደ ኢትዮጵያ በመምጣት ሆን ብላና አቅዳ ወንጀሉን መፈጸሟን አቃቢ ሕግ በሰውና በሰነድ ማስረጃዎች በማረጋገጡ ፍርድ ቤቱ ተከሳሿ በ15 ዓመት ጽኑ እስራት እንድትቀጣ ወስኖባታል። ስንታገሺ እንዴት ልክ ተመለሺ የማጠራው ከጅላ እህቴ ከመጣ ጀምሮ የምጠይቀኝ አንድ ነገር አጎታችን በምን ምክንያት እንደሞተ ነው። ደፈራርሶ ዓለም ላንቺ ምንም የለም ዓለም ማልሆኖ ዝንታለም አንድ ቀን እንዲህ ብዬ ነግራታለሁ። በስድስተኛው ቀን በዕለተ ዓርብ ክርስቶስ ያለ ጥፋቱ ለሰው ልጆች እንደሞተ አጎታችንም ያንቺን ሕይወት ለማትረፍ ሲል ሕይወቱን መሥዋዕት አድርጓል። እንዲሆነው ብዬ ወደ ሞት ማገድኩት ማገድኩት ወደ ሞት በሟች ሕሊናዬን ሁሉን እያወቀ ተገልጦለት ውሎ ተሰናብቶኝ ደ ሰዎች አንድ በሉ አንድ በሉ ሰዎች አንድ በሉ አልቻልኩትምና ያመመኝን ህመም በአባቴ ሞቻለው በልጁ ስታክም በእኔ ቤት ባሳቤ ቀና መስሎኛለው ለጠላቴ ሰርጎ ለቤቴ መርዶ አልቻልኩትምና ያመመኝን ህመም በአባቴ ሞቻለው በልጁ ስታክም በእኔ ቤት ባሳቤ ቀና መስሎኛለው ለጠላቴ ሰርጎ ለቤቴ መርዶ ጣራውን ለማቅናት ምሶሶውን እጄ መንጋውን በተንኩት እረኛውን ክጄ እንዳለፈው ዘመን ውለታ ውሎልኝ ያሰዋ ሸለበ በእኔ ስም ሞቶልኝ ዓለም ላንቺ ምንም የለም ዓለም